የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን በመጻሩ ሊቀመንበር ሙፈሪያት ካሚል የፓርቲያቸው ባለስልጣናት በሁለት ቢላ የሚበሉ አድሃሪ በማለት ወቀሱ። ከደቡብ ኢትዮጵያ ገዢ ፓርቲ ሊቀመንበርነት በተጨማሪ የፌደራሉን የሰላም ሚኒስትርነት ስልጣን ደርበው ያዙት ወይዘሮ ሙፈሪያት በፓርቲያቸው ጉባኤ ማብቂያ ላይ እንደተናገሩት አንዳንድ የደኢህዴን ባለስልጣናት ከፓርቲ ውጪ ያሉ አለቆቻቸው ላሏቸው ወገኖች አጎብዳጆች ናቸው። የሲዳማን ጨምሮ በተለያዩ የደቡብ ኢትዮጵያ ዞኖች የሚኖሩ የተለያዩ ጎሳ ፖለቲከኞች የክልልነት አስተዳደር በይፋ መጠየቅ ከጀመሩ ወዲህ ደኢህዴን ክፉኛ ተዳክሟል ነው የሚባለው። ወይዘሮ ሙፈሪያት እንደሚሉት የፓርቲውን ስራና አሰራር የሚያወቁ ባለስልጣናት ጥርግ ማለት ይችላሉ። ግን አሉ ሊቀመንበሯ በቀድሚያ የሐላፊነትን ሂሳብ ማወራረድ አለባቸው። የሐዋሳው ወኪላችን ሸዋንግዛው ወጋየሁ የሚከተለውን ዘገባ አጠናቅሯል። ሊቀመንበሯ ወይዘሮ ሙፈሪያት በክልሉ የመንግስታዊ ቴሌቪዥን መስኮት ያደረጉት ንግግር ግልጽ ቀጥተኛና ኮትሮ በተለየ ጠንከር ያለ ንቀፌታ ተስተውሎበታል። ሊቀመንበሯ በዚሁ ንግግራቸው በንቅናቄ ውስጥ የሚታዩ ችግሮች ያለመነጋገር ሳይሆን በተነጋገርነው ልክ እንዳንፈጽም ያመራር አካሉ በበርካታ አጀንዳዎች የተተበተበ ሆኖ መገኘቱ ነው ብለዋል። በተለይም አሁን ያለው አመራር በሁለት ቢላ የሚበላ አዳሃሪ ሆኗል ያሉት ሊቀመንበሯም አንዳንዶችም በውጭ ለሚገኙ አለቆቻቸው የሚያጎበድዱም ግን ደግሞ በድርጅት ውስጥ አለው ለማለት ተመሳስለው የሚኖሩ ናቸው ሲሉም ወቅሰዋል። ችግሩ የመነጋገር ችግር አይደለም፣ በተነጋገርነው ልክ አክት ያለማድረግ ችግር ነው። ለምን ከተባለ በበርካታ አጀንዳዎች የተወጠረ አመራር የሚባለው ሁለት ቢላ የሚበላ አመራር ነው። ውጭ ላለው አለቆቹም የሚያጎበድድ አለው ለማለት ደግሞ ድርጅት ውስጥም ተመሳስሎ የሚኖር አመራር ሪአክሽነሪ መሆን ስለጀመረ አድሃሪ መሆን ስለጀመረ ፕሮግረሲቭ የሆኑ አጀንዳዎች ላይ ተተክሎ ማታገል የተሳነው አመራር ስለሆነ እውነተኛ በሆነ የህዝብ ጥቅም ላይ ቆሞ መታገልና ማታገል የተሳነው አመራር ስለሆነ የንቅናቄው ሊቀመንበር ወይዘሮ ሙፈሪያት ካሚል የድርጅቱ የስራ አስፈጻሚና የማዕከላዊ ኮሚቴው ከድርጅቱ ቀጣይነት ጋር በተያያዘ የጎላ ድክመት እንደሚስተዋልባቸው በንግግራቸው ጠቅሰዋል። የንቅናቄው ቀጣይ ተስፋ በቁጥር አንስተኛ የሆነው የስራ አስፈጻሚና የማዕከላዊ ኮሚቴ አባሉ ሳይሆን በድርጅቱ ካድሬዎች ላይ የተመሰረተ መሆኑን ሊቀመንበሩ አመልክተዋል። አሁን ያለው አመራር መምራት ካልቻለ ጥርግ ብሎ ሊሄድ ይችላል ያሉት ወይዘሮ ሙፈሪያት ለዚህ ደግሞ ሂሳብ የማወራረድና በህግ የመጠየቁ ሂደት ተጠናክሮ ይቀጥላል ብለዋል። ለእኔ የደኢህዴን ተስፋ 40-65 እና 15 ሰው ላይ አይደለም። የራሱ ሚና አለው። 65 እና 15 ሰው ሲቃና የራሱ ሚና አለው። ሲጠም ደግሞ በዚህ መንገድ ድርጅቱን የመጉዳት አቅሙ ትልቅ ነው። ካድሬው ድርጅቱን ይዞ ይወጣል የሚል እምነት አለኝ። ሂሳባችንን አወራርደን በየመድረኩ እንዳነሳሁት ጥርግ ማለት እንችላለን። ድርጅቱን በአግባቡ መምራት መታደግ ካልቻለን ዝም ብሎ መጠረቅ ሳይሆን ሂሳብ አወራርዶ መጠረቅ ነው የሚያስፈልገው። ለዛ ብቻ ነው ችግር የፈነዳበት ቦታ ላይ እና ሊፈነዳ ያረገዘበት ቦታ ላይ ምልክት ሰጥተን ወደ መድረኩ የተመለስ ነው እንጂ ተጠያቂነት ተጠናክሮ ይቀጥላል። በክልሉ ህዝብ የሚነሱ የልማት ጥያቄዎችን በተመለከተ በቅርቡ በተካሄደው የዳሰሳ ጥናት በአርሶ አደሩና በአርብቶ አደሩ አካባቢዎች በተጠቃሚነት ደረጃ የሚጠቀሱ ልዩነቶች መኖራቸውን ወይዘሮ ሙፈሪያት ጠቁመዋል። የልዩነቱ መሰረታዊ ምክንያቶች በሁለቱም አካባቢዎች የሚነሱ የልማት ፍላጎቶችን ለማርካት የሚያስችሉ ስራዎች በበቂ ደረጃ ባለመከናወናቸው በመሆኑም በቀጣይ ግን በትኩረት የሚሰራበት ይሆናል ብለዋል። ፍትሃዊ በሆነ መንገድ ተጠቅም ያለውና ፍትሃዊ በሆነ መንገድ አልተጠቀምኩም ባለው ሰው መካከል 43-56 ነው። አልተጠቀምኩም አይደለም፣ ፍትሃዊ በሆነ መንገድ አልተጠቀምኩም። የአርሶ አደሩና የአርብቶ አደሩ መካከል ያለው ልዩነት እንደ አዲስ ግኝት ተወስዶ መሰራት ነው የሚጠይቀው። ምንድነው የተያየነው? እኛ አጫጭር ነገር ላንሳብዬ ነው። የአርሶ አደሩ ሳቹሬት አድርጓል ማለት ነው። አዳዲስ የልማት ፍላጎቶች ናቸው ያሉት። እስካሁን በሰራነው ስራ ሌቭል ኦፍ ሳቲስፋክሽኑን ጨርሶ ሌላ አዳዲስ ነገር ነው እየጠበቀ ያለው። በጠበቀን ልክ ስላላገኘ ሌቭል ኦፍ ሳቲስፋክሽኑ ወርዷል ማለት ነው። አንድ ፖሲብል ምክንያት። አርብቶ አደሩ ደግሞ ከዜሮ እየጀመረ ስላለ በተነጻጻሪ ሌቭል ኦፍ ሳቲስፋክሽኑ የአርብቶ አደሩ
ጥሩ ነው ማለት ነው አፍተር ሳም ታይም እሱም ሳቹሬት ያረጋል በቂ ዝግጅት ካላደረግን በቃ የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደህዴን አመራሮች የድርጅቱ የማከላይ ኮሚቴ ባቀረበው የግምገማ ሪፖርትና በክልሉ የመዋቅር ጥያቄ ዙሪያ በተዘጋጀው ጥናት ላይ ለሳምንታት የዘለቀ ውይይት አካሂደዋል ትናንት ከተጠናቀቀው የሐዋሳው የውይይት መድረክ በተጨማሪ በአዲስ አበባና በአዳማ ከሚኖሩ የድርጅቱ አባላቶች ጋርም ተመሳሳይ መድረኮች መካሄዳቸው ይታወቃል የአዲስ አበባ መስተዳድር በህግ የጎዳና ውሎ አዳሪነትን የጎዳና ወሲብና ልመናን ሊያግድ ነው። መስተዳድሩ ባረቀቀው ደንብ እንደሚለው የጎዳና ውሎ አዳሪነት ወሲብና ልመና የየተስፋፋ በመምጣታቸው የነዋሪዎች ሰብአዊ መብት እየተጣሰ ህዝቡን ለማህበራዊ ቀውስና ለአደጋም እያጋለጡ ነው። ረቂቅ ህጉ ውይይት እየተደረገበት ነው ተብሏል። አዲስ አበባ ውስጥ እስከ 100 ሺህ የሚደርሱ የጎዳና ላይ ለማኞችና አዳሪዎች ይኖራሉ ተብሎ ይገመታል። የመንገድ ላይ ሴተኛ አዳሪዎች ቁጥር ደግሞ በ10000 ይቆጠራል ነው የሚባለው። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ ልኮልናል። 19 አንቀጾችን አካቶ በ9 ገጾች የተዘጋጀው ይህ ረቂቅ ህግ እነዚህ ጉዳዮች በጊዜ ሂደት እየጨመሩ መምጣታቸው ለዜጎች ሰብአዊ መብት ጥሰትና ለከፋ ማህበራዊ ችግር እንዲጋለጡ ማድረጉን ለትራፊክ አደጋ መንስኤ መሆኑንና ለሀገርም ሆነ ለከተማ ገጽታ መበላሸት ምክንያት መሆናቸው ከልካይ ህግ ማውጣቱ ማስፈለጉን መግቢያው ላይ ያትታል። ጉዳዩ ዜጎች ለልመና ቢወጡ ተቸግረው ወሲብን መተዳደሪያ ቢያደርጉ የአማራጭ መጥፋት ቢሆን እንጂ ወደውና ፈቅደውት የሚያደርጉት አይደለም በሚል ብዙዎች እየተነጋገሩበት ነው። ተቃራኒ ሐሳቦችም መንጸባረቃቸውን ቀጥለዋል። ባለቤቴ ናሞብኝ ማይጸንመም ዘነቦርጭ ጀመጥቼ በሰኔ ለሐምሌ ከያቀን ቀጠሩኝ ስንቅና ላኪምም ሰጠው አጥቼ ነው ምለምን። መስራት እየቻሉ የሚለምኑ መኖራቸውን ጠቅሼ ምን ይላሉ ያልኳቸው እኒህ አረጋዊ ልመና መከልከሉ ተገቢ ነው ግን መለየቱ ይበጃል ነው የሚሉት። ይህ ዝም ብሎ ያረጀ ያልሆነው ሁሉ ቢከለከል ነውር ነው ብዬን አለልም። በእግዚአብሔርም እኮ አይቀበለው። በጎዳና ላይ ያሉ እንቅስቃሴዎችን ስርዓት ለማስያዝ ሲታሰብ ሁለቱ ጉዳዮች ቀዳሚ ናቸው ያሉት የአዲስ አበባ ከተማ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ዓለም ጻይ ጳውሎስ ዜጎች ከኢኮኖሚ ችግራቸው እንዲላቀቁ ብድር እየተሰጠ ነው፣ ጎዳና ላይ የወጡትንም ወደ ማገገሚያ ማዕከላት እንዲገቡ እየተደረገ ነው ብለዋል። አቅም ያላቸው የሚለምኑ በልመና የሚተዳደሩ ቤት የሚሰሩ መኪና የሚገዙ በርካታ ዜጎች አሉ። በከተማው ላይ ያረግነው ዳሰሳ የሚያሳየን ከተለያዩ ክልሎች እዚህ ከተማ መጥተው በተለይ የእርሻ ወቅቱ ሲያልፍ ምርታቸው እስኪደርስ ድረስ እዚህ ከተማ ላይ መጥተው ለምን ሄደው ቤታቸውን የሚሰሩ ሰዎች አሉ። ምንም እንኳን ለተቸገረ መርዳት ባህላችን ቢሆን ለተቸገረ እየረዳን አይደለም። አሁን እየታየ ያለው ፕራክቲካሊ የተቸገሩ ዜጎች ሳይሆኑ እንዲሁ የሱስ የሆነባቸውና ንግድ ዘርፍ አድርገው ልመና በእውነት ስራ የሆነበት ከተማ ሆኗል አዲስ አበባ። ሐላፊው እንደሚሉት ወደ ማገገሚያ እንዲገቡ ከተደረጉት መካከል ከ40 እስከ 100 ሺህ ብር ይዘው የተገኙ ልመና ሱስ ሆነባቸው የነበሩም አሉ። ጎዳና ላይ ብዙ ህፃናት እየተወለዱ መሆናቸውና ወደ ማገገሚያ ከገቡት 159 ሴቶች መካከል 120ዎቹ ልጅ ያላቸው መሆናቸው ለህጉ መውጣት ተጨባጭ ማስረጃ መሆኑንም አክለው አብራርተዋል። ይሄ የሚያሳየው ልቆሲብ ነው ጎዳና ላይ ያለው። እነዚህ የሚወለዱ ህፃናት ጎዳና ላይ ነው ያደጉ ያሉት። በራሱ ደግሞ እየተማሩ የሚያድጉት ኑሮ ይሄ ነው ብሎ ኑሮ ጎዳና ላይ ልቆሲብ መፈጸም ነው ብሎ ነው የሚያድጉት። እነዚህ ነገ ሀገርን የሚረከቡ ህፃናት ኑሮ ለመለመን ነው ብለው ነው ያደጉ ያሉት። ሶ ህፃናትን ለልመና የሚያስተማሩ በጣም ብዙ ሰዎች አሉ። የአዲስ አበባ ቻርተር የወሲብ ንግድን መከላከል ይቻላልን ብለን የጠየቅናቸው የቢሮ ኃላፊዋ ወይዘሮ ዓለም ጻይ ተከታዩን መልሰዋል። እኛ እየከለከልን ያለነው አጠቃላይ ወሲብን አይደለም። እኛ በየሆቴሉ ስላለው ወሲብ አይደለም እያወራን ያለነው። እያወራን ያለነው ጎዳና ላይ ስለሚደረገው የወሲብ እንቅስቃሴ ነው። መኪና ውስጥ ስለሚደረገው ወሲብ ድርጊት ነው። እነዚህ በተለያዩ ፓርኪንግ ኤሪያዎች፣ በየጎዳናው፣ በዋና ዋና መስመሮችም፣ በውስጥ ለውስጥ መስመሮችም ጭምር ራቁት እየተቆሙ የሚደረጉ የወሲብ ድርጊቶች መከልከል አለባቸው። ዋናው ትኩረታችን ጎዳናን ማዕከል ያደረጉ ህገወጥነቶችን ከተማ አስተዳደሩ ስርዓት ማስያዝ እንደሚችል በቻርተሩ በተሰጠው ስልጣን መሰረት ነው ወደዚህ ህግ ረቂቅ የገባው። ህጉ ጸድቆ ተግባራዊ የሚደረግ ከሆነ ከወንጀለኛ መቅጫ ድንጋጌዎች ባሻገር አዋጁን የሚተላለፉት 200 ብርና ከአንድ ወር ያልበለጠ የእስር ቅጣት ያስተናግዳሉ። ተሽከርካሪ ውስጥ ሆኖ ገንዘብ ሲሰጥ የሚገኝ አሽከርካሪ ደግሞ እስከ 1000 ብር እንደሚቀጣ ድንጋጌው ያትታል። ግራቀኙን ተመልክተን ጥቅሙም እንደሚያመዝን አምነን ነው ህጉን ያወጣነው ብለዋል የቢሮ ኃላፊዋ። ሰራተኛና ማህበራዊ ጉዳይ ሚኒስቴር ባለፈው አመት ባስጠና
መረጃ መሰረት በአዲስ አበባ 50820 የጎዳና ውሎ አዳሪዎች አሉ። የተባበሩት መንግስታት ደግሞ ቁጥሩን እስከ 100 ሺህ ከፍ ያድርገዋል። ባለፈው ሰኔ 15 በአማራ ክልል መስተዳደር ባለስልጣናት ላይ በተፈጸመው ግድያ ተጠርጥረው የተያዙ የቀድሞ ባለስልጣናት ወህኒ ቤት ሲዛወሩ ድረስ ከቤተሰቦቻቸው ጋር እንዳይገናኙ ተከልክለው እንደነበር የሁለቱ ተከሳሾች ቤተሰቦች አስታወቁ። የክልሉ የሰላምና ደህንነት ግንባታ ቢሮ ምክትል ኃላፊ የነበሩት የኮሎኔል አለበል አማረና የክልሉ ልዩ ኃይል አዛዥ የነበሩት የብርጌዲየር ጀነራል ተፈራ ማሞ ቤተሰቦች እንዳሉት እስረኞቹ ፖሊስ ጣቢያ ያሉ ሰላምታ መለዋወጥ እንኳን አይቻልም ነበር። ተጠርጣሪዎቹ ወህኒ ቤት ከተዛወሩ በኋላ ግን ማነጋገር ችለዋል። ይሁንና የኮሎኔል አለበል ደሞዝ በመቋረጡ መቸገራቸውን የቤተሰባቸው አባላት ሲናገሩ የብርጌዲየር ጀነራል ተፈራ ቤተሰብ ግን እስካሁን ደሞዝ እንደሚያገኙ አስታውቀዋል። የባህር ዳሩ ዘጋቢያችን አለምነው መኮንን እንደሚለው ስለ ጉዳዩ የአማራ ክልል ፖሊስ ኮሚሽን ለማነጋገር ያደረገው ሙከራ አልተሳካለትም። ዝርዝሩን ነው ሰኔ 15 2011 ዓ.ም ተመረጠ። በባህር ዳር ከተማ ከአማራ ክልል ከፍተኛ አመራሮች ግድያ ጋር በተገናኘ በጸጥታው ዘርፍ ተሰማርተው የነበሩ 61 አመራሮችና አባላት በድርጅቱ ተጠርጥረው ጉዳያቸው በመርመራ ላይ ይገኛል። በመርመራ ላይ ከሚገኙት ተጠርጣሪዎች መካከል የክልሉ ሰላምና ደህንነት ግንባታ ቢሮ ምክትል ኃላፊ የኮሎኔል አለበላ ማረብ የተሰባ አባል የሆኑ ግለሰብ ለዶች ቬሌ በስልክ እንደተናገሩት ከሰኔ 16 እስከ ሐምሌ 18 2011 ዓ.ም ተመረጠ ተጠርጣሪዎቹ በፖሊስ ጣቢያ ውስጥ እንደነበሩ አስታውቀዋል። በዚህ ወቅት መጠየቅና ማነጋገር ከባድ ነበር ብለዋል። በተለይ በመጀመሪያዎቹ ቀናት ከርቀት እጅ ከመውለብለብ ውጭ ቀርቦ ማነጋገር ክልክል እንደነበር ገልጿል። ወደ ማረሚያ ቤት ከተዛወሩ በኋላ ግን እንደ ልብ ማግኘትና ማነጋገር እንደተቻለ አብራርቷል። መጠየቅ አይቻልም ነበር። በርቀት እጅ በመውለብለብ ምናምን ነው የምንገናኘው ነበር። የሚያስፈልጋቸውን ነገር እንኳን መስጠት አንችልም። መነጋገር ራሱ አይቻልም ነበር በፊት። አሁን ማረሚያ ቤት ላይ ያው ጥሩ ነው ያለው። እንደምንለግን ማውራት መቻወት እንችላለን፣ መገናኘት እንችላለን። ከሐምሌ ወር ጀምሮ ደሞዝ በመቋረጡም ቤተሰቡ ለከፍተኛ ችግር መዳረጉን ገልጸው ገና ከስደት ተመልሰው በመቋቋም ላይ እያሉ እንደገና በዚህ ችግር ውስጥ መውደቃቸው አሳዛኝ ክስተት መሆኑን አመልክተዋል። ሰፈሩ ነበር ወክልና የተሰጠውና እሱ ደወልኩለት። የሰኔ ወር እሱ ነው የከፈለ ለኔ አምጥቶ ማለት ነው። እንደውም የ15 ቀን ነው ብሎኝ ለጨረሻ በክርክር ፍቅርክርም በምንም ተብሎ ከዛ በኋላ የለም አቁሟል። ገና እየተቋቋም ነው የነበረው፣ ስደት ላይ ነው የነበረው ታውቃለህ። ስለዚህ ቤተሰብ የተበታተነ ቤተሰብ ነው ያለው በችግር ምክንያት። ከዚህ በፊትም እዚህ ቤተሰብ እንደገና ወደ ቀድሞ ወደ ነበረበት የመለሰ ባለበት ሰዓት ነው ይሄ ችግር የተፈጠረው። ተማሪዎች ነን እኛም ልጆቹ የመማሪያም የምንም ጎሎብን ያሉት በዚህ ደሞዝ በመቋረጡ የተነሳ ማለት ነው። እኛ ደስታችን ሳናጣጥም ነው ይሄ ሁሉ ችግር የተፈጠረው። ገና ከስደት በመመለስ ምንም አይነት ጊዜ እንኳን ሳናሳልፍ ነው አሁን እንደገና ደግሞ የክልሉ ልዩ ኃይል አዛዥ የነበሩት የብርጋዴር ጀነራል ተፈራ ማሞ ቤተሰብ አባል የሆኑ ግለሰብ በበኩላቸው በፖሊስ ጣቢያ ቀርቦ ማነጋገር ከባድ እንደነበር ጠቁመው አሁን በማረሚያ ቤት ያለው አያያዝም ሆነ ተገናኝቶ ለመነጋገር ችግር የለም ብለዋል። ያው የስምምነት የተጀመረ የለም እኛን ማለት ነው መጥቶ የጠየቀ የለም። ቤተሰብ ማምን እንዴት ናችሁ እንዴት ያለው ነገር ማምን መጥቶ የጠየቀ የለም። ያው የማረሚያው ያሉበት ሁኔታ ግን መጀመሪያ ላይ ነበር ወደው እንደተያዙት አካባቢ ትንሽ በጣም አስቸጋሪ ሁኔታ ነበር። ቤተሰብ መጠየቅ የማይችልም ነበር። በቃ በጣም ከባድ ነበር። በማረሚያ ቤት ላይ ሳሉ ግን አሁን ግን አሪፍ ነው። ያው እንደማንኛውም ተራሚ ገብተን እንጠይቃቸዋለን። አሁን ያለበት ሁኔታ አሪፍ ነው። የወደፊቱ ባይታወቅም የጀነራሉ ደሞዝ እንዳልተቋረጠ አመልክተው የሐምሌ ወር ደሞዝም መከፈሉን አረጋግጠዋል። ደሞዝ አሁንም እየተከፈላቸው ነው። የተለያየ አከፋፈላቸው የተለያየ ካለነው ተደረሱ ያሁንንም ወስዳት የእሱን ገቢ ልጆች ምናምን አሉ። ልጆቹም እዚሁ ባህር ዳር ነው ያሉት። ይማራሉ። በደሞዝ አከፋፈሉ ጉዳይ ልዩነትና በማረሚያ ቤት ስለተነገረው የተሻሻለ የቤተሰብ አጠያየቅ ዙሪያ አስተያየት ለማካተት ወደ ፖሊስ ኮሚሽን ኃላፊ በተደጋጋሚ ብደውልም አንዴ ስልካቸው ተይዟል፣ ሌላ ጊዜ ደግሞ ቢጠራም አይነሳም። እስላማዊ መንግስት ቡድን ወደ ኢትዮጵያ ለመስረግና ለማንሰራፋት ማቀዱን እና እንቅስቃሴው መጀመሩ የታወቀው የቡድኑ ደጋፊ የሆኑ ዌብሳይቶች ባወጡትና በዋናው የ እስላማዊ መንግስት መገናኛዎች ይፋ እውቅና ማረጋገጫ በተሰጠው የሶስት ደቂቃ ቪዲዮ ስራ ነው። ቪዲዮው በእስላማዊ መንግስት ቡድን በስፋት የሚታወቅና የሚዘወትር መዝሙር በአማርኛ የተዘመረበት ነው።
ቡድኑ ሌሎችም የቅስቀሳ ውጤቶችን በተከታታይ በአማርኛ እንደሚያወጣ አስታውቋል። ኬንያ የሚገኘው ሳሃን የሐሳብ አብላይና የምርምር ተቋም የሚመሩት ካናዳዊ የፖለቲካ ተንታኝ ማቲው ብራይደን ሶማሊያን የአፍሪካ ቀንድ አካባቢንና ቡድኖቻቸውን ጠንቅቀው ያውቃሉ። ሀርጌሳ ውስጥ ከ1988 ዓመተ ምህረት እስከ 2000 ዓመተ ምህረት ኖረዋል ሰርተዋል። ላለፉት 11 ዓመታት ደግሞ ናይሮቢ ናቸው። ቀድሞ የካናዳ ጦር ተጠባባቂ ባልደረባ የነበሩት ብራይደን ኬር በሚል ምጻረ ቃል የሚታወቀው ግብረሰናይ ድርጅት የመንግስታቱ ድርጅት የልማት መርሃ ግብር UNDP የቀውስ አሳችና መፍትሄ አፈላላጊ ቡድን አይሲጅ ባልደረባ ሆነው ሰርተዋል። በህዝቧ ብዛት በአፍሪካ ሁለተኛ የሆነችው ኢትዮጵያ ሰሞኑን የገባችበት አለመረጋጋት ለእስላማዊ መንግስት ቡድን አማላይ ሁኔታን እየፈጠረ መሆኑን ብራይደን ተናግረዋል። ISIS sees in Ethiopia a potential opportunity. We know the group has been expanding. ISIS ኢትዮጵያ ውስጥ መልካም አጋጣሚ እንደተፈጠረለት ያስተዋለ ነው። ቡድኑ በመላ አፍሪካ ለመንሰራፋትና ተጽዕኖውን ለማስፋት በብርቱ ሲሰራ መቆየቱን እናውቃለን። ምንም እንኳን በአብዛኛው የአህጉሪቱ ክፍል ISIS ባይሳካለትም ህልውናውን ግን አስጠብቆ እስካሁን መቆየት ይችላል። የጠቅላይ ሚኒስትር አብይ አህመድ መንግስት በሺዎች የሚቆጠሩ የፖለቲካ እስረኞችን መልቀቅ ከኤርትራም ጋር የሰላም ውል መፈራረምን ጨምሮ የተወሰዱ የለውጥ እርምጃዎች ለኢትዮጵያ መጡት ተስፋን ብቻ ሳይሆን ብዙ ሁከትና አለመረጋጋትም እንዳጀባቸው ብራይደን ይጠቁማሉ። There are many groups that are disaffected and disgruntled by the way the transition is unfolding. ለውጡ የተጓዘ ያለበት አካሄድ የነካቸውና የጎዳቸው ወይም ያልተደሰቱበት ብዙ ቡድኖች አሉ። ወደ ኢትዮጵያ ብዙ መሳሪያ እየገባ እንደሆነ የሚናገሩ ሪፖርቶች አሉ። ባለፈው አመት ውስጥ ብዙ መፈናቀልም ነበር። የመከፋት ስሜት ባላቸውና ሁከት እየተለመደ በመጣባቸው ማህበረሰቦችና አካባቢዎች ጽንፈኛ ቡድኖች ጀሌዎችና ደጋፊዎችን ለመመልመል ይዞታና ቁጥጥራቸውን ለማረጋጋትና ለማስፋት እድል ያገኛሉ። ISIS ያደረገ ያለውም እነዚህን ሁሉ ነው። የእስላማዊ መንግስት ቡድን አፍቃሪና ተከታይ መሆናቸውን የገለጹ ታጣቂዎች ሶማሊያ ውስጥ ብቅ ብቅ ማለት የጀመሩት ከአራት አመታት በፊት ነበር። ያኔ ከአልሸባብ ያፈነገጠ አንድ አነስተኛ ቡድን ለአይሰሱ ኤሚር አቡበከር አልባግዳዲ ታማኝነቱን አውጆ ወጣ። ከዚያ ጊዜ አንስቶ እስላማዊ መንግስት ቡድን በተለይ በሰሜናዊ ሶማሊያ አካባቢዎች እና ዋና ከተማይቱ መቃዲሾ ዙሪያ ስሩን ተክሎ እየተንቀሳቀሰ ይገኛል። በርግጥ ቡድኑ በአካባቢው ያሉ ኃይሎች በፍቅር አስተናግደው ተአውቁም። መንግስቱም ይመታዋል አልሸባብም ይመታዋል እርሱ ግን አለ። እንደዚያም ሆኖ ታዲያ ቁጥሩ ተመናምኖ ከገባበት እየተባረረና መሬት እየጠበበችው ባለበት ጊዜ እንዴት ይሆን እስላማዊ መንግስት ቡድን አልፎ ተርፎ ወደ ኢትዮጵያ ለመዝለቅና ለመንሰራፋት የሚሳካለት? Well, Ethiopia, you have to remember, is sort of the regional superpower. አየህ ኢትዮጵያ የአካባቢው ልዕለ ኃያል አገር እንደሆነች ማስታወስ ይገባል። ከመቶ ሚሊዮን በላይ እንደሆነ የሚገመት ህዝብ ያላት አገር ነች። እንዲያ ሆና ሳለች ታዲያ ብዙ አካባቢዎች አልተረጋጉም። ማዕከላዊው መንግስቷ ገና ደካማ ነው ብል የተሳሳትኩ አይመስለኝም። እንዲያውም አንዳንድ አስተዳደርም የሌለባቸው አካባቢዎች አሉ። በመላ ሀገሪቱ ብዙ ውጥረት አለ። ብቸኛ አይሁን እንጂ በተለይ ኦሮሚያ ክልልን መጥቀስ ይችላል። ብዙ ነገር በቡድኑ አመራር ላይ የተንጠላጠለ ነው። አይሲስ አሁን የሚፈልገው አይነት ምልመላና ስልጠና ማከናወን የሚችሉ አንጋፋና ግርማ ሞገስ ያላቸው መሪዎች ቢኖሩትም ባይኖሩትም በየአካባቢው የተበተኑ ተዋጊዎችና አሰልጣኞች ግን አሉት። ስለዚህ ችግር የሚኖርባቸው አይመስለኝም። አሁን አይሲስ የሚፈልገው የሚረግጠው መሬት መኖሩን የሚጠለልበት አንዳች ከለላ ማግኘቱን ብቻ ነው ይላሉ ብራይደን። ሶማሊያ አልተመቸችውም። ስለዚህ ሪዮታ ዓለሙን ለማስረጽና ጊዜው የሚያበቃውን ኃይል ለማሰባሰብና ለማደራጀት በአካባቢው ሌሎች አማራጮችን ሁሉ ከመሞከርና ከመግባት አይቦዝንም ብለዋል። ይሳካለት ይሆን?
Yes, I believe they can succeed. I don't believe we will see a sudden አዎ ይሳካላቸዋል በያስባለው በርግጥ አይሲስ ብድግ ብሎ አካባቢውን ያጥለቀልቃል የሚልም ነት የለኝም አይሲስ የሚያስተዳድራቸው በኃይል የሚይዛቸው አካባቢዎች በቅርቡ ይኖራሉ በያላምንም ያ ራሳቸውን ለአደጋ ማጋለጥና ማጥፋት ይሆንባቸዋል የኢትዮጵያ ጦርና ፌደራል ፖሊስን የመሳሰሉ ኃይሎች ቆናቸው የሚጠብቋቸው ይሁን እንጂ አይሲስ ሐላፊነት የሚወስድባቸውን ጥቃቶችና አደጋዎች ግድያዎችን የመሳሰሉ ሁኔታዎች ይኖራሉ ብዬ አስባለሁ። ከዚያም በተጨማሪ የየአካባቢው ማህበረሰቦች የሚጠሯቸው ወይንም የሚያናገሯቸው የሀገሪቱ የሰለላ ማዋቀሮችም ሊያሸቷቸው የሚችሉ የመልመላና የስልጣና ማዕከላት ሊኖሩ እንደሚችሉም የሳሃን ምርምር ተቋም መሪ አስታውቀዋል። በሶማሊያው እስላማዊ መንግስት ቡድን ውስጥ ከኢትዮጵያ የሄዱ አባላት እንዳሉ በአማርኛ የወጣው ቪዲዮ ይጠቁማል። የዛሬ 2 አመት አካባቢ በወጣው ቪዲዮ ላይ አቡ ዘበር አልሐባሺ የሚባል አማርኛ ተናጋሪ ጂሃዲስት እንዳለው አይሲስ ይፋ አድርጎ ነበር። በርግጥ ሐላፊነቱ ወይም ቦታው ምን እንደሆነ አልተገለጸም። አይሲስ በዚያ አመት ባወጣውና ሌላ ቪዲዮ ደግሞ አልሐባሽ መሞቱን ቢናገርም የትና እንዴት እንደሞተ ግን አይገልጽም። አንድ ቀድሞ የሶማሊያ አይሲስ አባል የነበረ ሰው ሰሞኑን በተለይ ለቪኦኤ በሰጠው ቃል ቡድኑ ካሉት 300 አባላት ወይንም ይቅርታ አባላት ወደ 8 የሚሆኑት ኢትዮጵያውያን መሆናቸውን ገልጿል።